አሁን እስካሁን ስንት አልበም አለ ማለት ነው? ኡ አልበም ወደ 6 አለኝ። ሀያሽ መቤት ጋር ደግሞ አለኝ። ከሽ መቤትም ጋር ሰርታል። ኦ ስለዚህ አውጭ የሲንግል ሲንግሉ ተዋይ ቆጥርም ናሽሽ ማንነት የ ምናምን አረጎድ ያለኝ 25 አመት ምናምን ሳይቆጥር ማለት ነው። ሳይቆጥር ሙሉ አልበም ለብቼ ከሽ መቤት ባለ ጋር አንድ መጀመሪያ ሄድኩ አውስትራሊያ ነበርክ። እንደውም ጣፋ የተባልኩ አውስትራሊያ ነው። ለምንድን ነው አሜሪካን የመረጥከው? ለምን መሰለህ? ያን ፕሮሰስ ጀምሬ ነበር። አዎ ናሽዋ ሽዋ እቺ ጉጋ አረካ ዶሸልኝ ባው እንደና ሽዋ ትወስደኛ አለ ወይ? ህዝቡ ልጠፋ ነው ግድ የለም አትጥፋ እኔ ወስደ 6 ጊዜ በነገራችን ላይ ኤምባሲ እኮ 6 ጊዜ ገብቻለሁ። ተከልክለሃል? አራባ ደሞ ለምንድን ነው የጠመቀው? እና ቢውት እና ማስም በቀለ ሲሄዱ እኮ ነው እኮ ገና ነካ ሲያረጉት ፋሲል ደሞዝ የሚለው ጉልጉል ይላል ይጎል አረሱት። አዎ እና አዎ ለሌላ ጊዜ የሚሉት ወረቀት አለ ነጭ ወረቀት አለ ለሌላ ያው ለሌላ ጊዜ የሚሉት ምንም እኔ ካሲት ሰባስ ቢሄዳል ወዴ አሜሪካ እኮ ፖስተር ተለጥፎ ነው የቀረቡት ነው እኮ ብዙ ነገር አርጎ ነው ወሰደኝ። እሺ እና አውስትራሊያ አትጥፋ ኢንሳይድ በላልኝ ካሊንግራው ኢንሳይድ በላልኝ አሜሪካ። እሺ ጣ እንዳለውም ሆነልኝ። ደሞ ምሽቴን ጀኑ መህድ አልኩት እንዴ አለኝ። አው አከክ ዘራፋል አረ እንዳጨርሱ አለኝ። አረ እኔ ሹአተው ምሽቴን አልቦ አልድም እንዴ ምሽትህን አንተ ቃል ምገባልህ ካሚንግ በልና እሷን ደሞ ካሚንግ እናረጋ ኖ ኖ እንዳጨርሱ አለሷ የሹአን አለሷ 6 ጊዜም ገብቼም አልሳከም ሀዚ ወዳ ማርካ ሲሆን ይሁን በቀረ ሀምሽቴዎች አንደኛ አብራ ብዙ ነገር የሆነች ናት። ስታመም ብዙ ቃል እኔ በቃ አሁን ከዚህ በኋላ አልድም። ሀምሽቴዎች እስራኤልም እኮ ሂዳለች አውስትራሊያም እኮ እሷ ውጭ ብያልሁኝ በቃ ወስጃታለሁ። በተወዛዋጅ ናት። በመከራ ጊዜ አብራ ከጎ አብራኝ ውሸት ምናደርጋል ሴት እንደ እናት አይነት እኔ አሁን ብዙ ነገር አውቃለሁ። እዛም በፊት ምሽት ነበረኝ። እንደ እናት አይነት ግን ሴት የለም። እንዴ እናት እኮ ጎንደር ሲያመኝ አብራ አንድ አመት ተመደብ ላይ ተኝታ ዋንዛ እየወስዳ የወንቅሸ ገብርኤል ወስዳ ከእህቴ ጋር አብራ ከስክዳር ደግሞ በዚህ አጋጣሚ ይሰማዋለች። እናትን እንኳን ምንም ቃል የለኝም። እንዲህ በመከራ በጣም አዎ ተፈትናለች በመከራ። አዎ እና እችን ሴት እንዴት ለነው ጥለህ የምትሄደው እምቢ አልኩት። አንተም አድናቂ ነኝ ይባላሉ። አዎ ሰው ማተበኛው ጎንደሬ ልኝ ጊዜ ርምስክን። አዎ ማተቡ እንዴት ነው አይደለ እንዴ? በጣም እኔ ለምን ብትል ያን ጊዜ ያን አብራና እናቴን ታለም አልኳት። እንዶች አሽከር እንግዲህ የኔ መትረፊያ አይታወቅም። ደግሞ በጣም አሞኝ በግድር ተይዤ በጣም ዛሬ ሞቼ ነበርና የለም ወደ አዲስ አበባ ትድ እንግዲህ አዲስ አበባ ልጅ ናት። አመማት እኮ አንድ አመት እኮ አስታመመችኝ። የኔ ነገር እንግዲህ ዋጋም የለኝ እንኳን ምተረፍም አይመስለኝም። አረ ልጅ አንተን ፈርተን ነው እንጂ አልሽ ማዘር እንደው እኔ አነገ ዛሬ እንንገራት ግና ይከፋል እያል እኔም በመቅደስ እኔም መጣች ጎረታ ነው ጎንደር። እሺ እንግዲህ እናት ጥሩ ባል ይግጠምሽ። እንደው እንደ አንቺ አይነት ሚስት እኔ አሁን በፊትም ምሽት ነበረች ብዙ ነገር አውቃለሁ። እንደ አንቺ አይነት ሴት በታምር እኔ አልተረፍም። ጥሩ ባል ግን ይግጠምሽ። ተባረኪ ብርኩኝ እኔ ልመርቅሽ እናቴ ልጄ ተባረኪ ብርኩኝ ድፍን ጎንደር መርቆሻ እናት አትልም ውይ ምን ነው ቀብሬው በህድ ቀብሬው ልድ ከበዳችሁ ከብርኳችሁ ላንጀራ እኔ እኮ ደህና ቤተሰብ አለኝ። ላ እዚህ በኋላ እችን ሴት ስድን ጥላት ጎንግ አይቀናም። ኧረ አይቀናም አይቀናም በፍጹም አላ እምቢ አልኩት። የቪዛው ቁጥር አስፋ እንዳለ አጫላ አለ ጃምቡ ጆት አለ ትራስኮበል ያለች ይቮንጎ የሚባለው ዘፋኝ አለ እና ያሉ ፈረጅ አሉ እኔ ያለው ገባል ማልቀስ ጀመረች። እኔ ግን አለች የኔ ተመቱ ያንተ አልተመታ ፓስፖርቱ ይቀድ ወደ ሽቀደ አይችልም ያለሽ እንዴ ብዬ እንዳስገባሁሽ ታውቂያለሽ።
ላይመታም ይችላል። ስለዚህ ምሽትማን አንቺ እንደሆነ ድፍነ ጎንደር ሰው የባህር ዳር ሰው መስክሮልሻል እንደማትክጂ ህደሽ ጥይት መላክ ባሌ በጅቡቲ በኬንያ በግብጽ አርጎ ይውጣ ማንን ማመቻቸት ነው እንጂ አሁን የባሌ አልተበተብየኔማ ድሮስ ሊመታ ትፈልጋለሽ ችግር አለ እኮ ኢንሳይድ አለ ነገር እኮ አለ ስለዚህ አው በሰባተኛ ተራ ቁጥር መቅደስ ታደሰ ተባለች ቅንቅን ይያለች ተወዛዋዥ ስታይለኛ ደግሞ ወዝም ስታይለኛ ስታይለኛ እንዴ አላ አቤት እንዴ አምስት ደቂቃ ማልቆይ ተባቱል ኮንግራጁል ራ አሞት ያተረፍከኝ ልታሳይን ራባት አለች ረተምታልኝ ሆነ ተመስገን እኔ ይዋለ በሞት እኔ እኮ እንደው አላዘርኩኝ ይሄን ያሰኝኝም ላይ አብለክ ወላም ቦመጣ የኔ ገና ነው ጉዱ ገና ነው ገዲየ ሁሉ ዘፋኝ እየተመታለት ነምኳን ሶራ ነካሳው ሶራ ወሙሉ እየተመ እንዳጋጣሚ ማን ወደቀ ሄኖክ ነጋሽ የሚባለው አቀናባሪ እሱ ተከለከለ ተባለ መኳን ሶራ አስክስታሚሉ ታቆ በዚህ አይነት ማፋስ ይለፈስ አይ አይ እንግዲህ እንደናት አልኳት ወገብሽን ተበቅ ላይሰጡኝ ይችላሉ በቀየ ጀጀግና እንት ነው መሆን ያለብን አንቺ ደሽ ጠንከር በቀኔ እኔ ደስተኛ ነኝ እኔ እንግዲህ ኤምባሲ ላይ እንዳን ኤምባሲ ላይ ደሞ እንዳንጣላ ነገር ፋሲ ዱአ ለቀ ንድ ካንቲ ነው በላይ ሆነ ዱባይ አስንተኛው ፋሲል ደሞ ተናድጃለሁ እኔ ነው ቆርቋል እንግዲህ እኔ መኳኑ ተርቋል እኔም ደሞ አለ ጉልጉል ጥያቄ ሌላ ኢንተርቪው ሁሉ አለቀ ኮንግራጁሌሽን አትል ኦ መድኃኒዓለም ያልሽ በቤታችን ጎኑ ስደተኛው መድኃኒዓለም አለ ጥላ የደስደስ ዝቅ ብለ ቅድስተ ማርያም ጥላ ላ ከመከል ጥላ ወልብ ጥላ ግቢ ገብረ ጥላ ወደ ስድስት ጥላ አይጨበጨባልኮ የ